سلام تينا يستلني وداجوش عندما نلاقيك زي بيري مسكن إني بتأم دهناني لزاري دمو جي لاشيك عرفت فيديو يأرد بكم أم عزق جاجتنو لما نيوم يمجب عزق جاجت يمن تكمو يكم أم عينتنو لالي جايهون لك ايوات مرت يكم أم عينتنو أرد بكم أم مالتنو زاري انجدي هنين دي تادر جيندم سارا أبراجون كونا چوهن متايوتيونا البتأم بكر لالو بزو جبقات يما يسفلقو مرت كم أمنو ودا سرارون هيدالن تكتاتلو زيغان جدي لجي عطبي كتفي عزقاجهوت نجي شنكورت عزقاجي شالون دمتو ملكتوت زنجبلونم بتمساساي لجي عطبي كتفي عزقاجي شالو ارتب بسوبلا فري عالين زيغان دمتايوت يه تينا الدان فري انين جدي نزيهن ارتب قمم مازقاجو بقارات تاينات يه قمم عينات نو مالتنا نجي شنكور زنجبلنا تينا الدان بسوبلا درقي በሁለቱ ማዘጋጀት ይችላልላችሁ ጤናዳምና በሶብላ ከሌላችሁ መጠኑን እንግዲህ ለምሳሌ ግማሽ ኪሎ ነጭ ሽንኩርት ካደረጋችሁ ሩብ ኪሎ ዝንጅብል የተከተፈ ማለት ነው ብንከትፈው ጥሩ ነው በጭልፋ ከሆነ ደግሞ አራት ጭልፋ ነጭ ሽንኩርት ሁለት ጭልፋ ዝንጅብል አንድ ከግማሽ የሾርባ ማንኪያ እርጥብ የጤናዳም ፍሬ አንድ የሾርባ ማንኪያ እርጥብ የበሶብላ ፍሬ በማድረግ ማዘጋጀት እንችላለን ሁሉም ያው እርጥብ ሆነ አለባቸው እርጥብ ቅመም ስለሆነ እናዘጋጀው ነጭ ሽንኩርቱም ዝንጅብሉም ጤናዳሙም በሶብላው ሁሉም እርጥብ አድርገን ማዘጋጀት እንችላለን ደረቅ ቅመምም ያው ጤና አዳምና በሶብላው ይቀርና ነጭ ሽንኩርት ዝንጅብል እና የነጭ አዝሙድ በማድረግ አድርቀን ፈጭተን እንደ ነጭ ቅመም መጠቀም እንችላለን እንግዲህ እኔ ዛሬ ከዚህ ቀደም የሰራሁት ቪዲዮ አለ የደረቅ ቅመም ላልጫ ለሁሉም የሚሆን ነጭ ቅመም ማዘጋጀትን አሳያችኋለሁ ዛሬ እርጥብ ቅመም ነው ማሳያችሁ እንደምትመለከቱት እንግዲህ እንደዚህ አራት የአራት ጭልፋ ነጭ ሽንኩርት ሁለት ጭልፋ ዝንጅብል አንድ ከግማሽ የሾርባ ማንኪያ የጤናዳም ፍሬ እና አንድ የሾርባ ማንኪያ እርጥብ በሶብላ ፍሬ አድርጌ እንደዚህ በደንብ አድርጌ ቀላቅለውና በሽንኩርት መፍጫ ሊሆን ይችላል በጁስ መፍጫ ባላችሁ በማሽን ብትፈጩት ጥሩ ወይም ንጹህ ለቅመማ ቅመም ተጠቀሙት ሙቀጫ ካለ በደንብ አድርጋችሁ በዛ ፈጭታችሁ መጥለም ትችላላችሁ እኔ እንግዲህ እንደዚህ አድርጌ በጁስ መፍጫ በደንብ አድቅቄው ተመልሼ መጣለሁ ትንሽ ዘይት ጨምራለሁ ውሃ አልጨምርም ማለት ነው በዘይት በጣም በትንሹ ነው እርጥብ ስለሆነ ያን ያህል ለነገሩ ዘይትም አለመጠቀም ትችላላችሁ በኋላ እቃችን ስናስቀምጥ እቃ ውስጥ ትንሽ ዘይት አድርገን እናስቀምጣለን ማለት ነው እንደምትመለከቱት እንግዲህ በጣም ቆንጆ አድርጌ በዚህ መልኩ ፈጭቻለሁ ሁሉንም ያዘጋጀነውን ድብልቅ እንደዚህ ፈጭተን እናዘጋጃለን ማለት ነው አያችሁት በጣም ቆንጆ ሆኖ ነው የተፈጨልኝ ሽታው ራሱ በጣም ቆንጆ እውነት ለመናገር ለአልጫ ሊሆን ይችላል ለፈለጋችሁት ነው እውነት በጣም ቆንጆ ቅመም ነው ያው ለእኔ ለአንዶር ወይም ከዛ በኋላ ያው እርጥብ ቅመም እንደመሆኑ ከዚያ በላይ አይቆይም እንግዲህ ምቆይላችሁ ከሆነ ሞክሩት እቃችንን እንግዲህ ትንሽ ዘይት እናረግና ዙሪያውን እናደርሰዋለን እንዳይበላሽብን ማለት ነው ለብዙ ጊዜ እንድንጠቀምበት እንደዚህ እናረግና ከታች ስን በማንኪያ እንደዚህ ጠርሙሱ እንትክፍተት መኖር የለበትም እንዳይሻግትብን እንዳይበላሽ ቶሎ ማለት ነው ጫን ጫን ያደረግ እንደዚህ በደንብ ማስተካከል አለብን ያያችሁት ምንም አይነት እንትን መኖር የለበትም ከታች ክፍተት ካለው መሃል ላይ ይበላሽብናል ቶሎ ማለት ነው ዘይት ከላይ እናደርጋለን ከዚያ ክድን እናደርጋለን በጠርሙስ ቢሆን በጣም ተመራጭ ነው እንዲቆይልን በጠርሙስ ነገር ብታስቀምጡት ቆንጆ ነው ማለት ነው ይሄን እንግዲህ እቃውን በበርበሬ ማጥንት ማጣት ትችላላችሁ በርበሬ ከሰል ላይ ታረጉና ትንሽ አጥን ማረግ ትችላላችሁ
ከዛ ዘይት እናዳርስና ጠርሙሱን የምናደርግበት ነቃ እንደምታዩት እንግዲህ በዚህ መልኩ እርጥቅመሜን አስጋጅቼ ጨርሻለሁ። ከዚህ በኋላ እየቆነጠርን መጠቀም ነው ማለት ነው። ሁሉ ጊዜ በየጊዜው ነጭ ሽንኩርት ዝንጅብል መፍጨት መክተፍ አይጠበቅብንም። ለዛሬ ይዤላችሁ መጣሁት የእርጥብ ቅመም ማዘጋጃጀት እንግዲህ ይህን ይመስል ነበር። እስከ መጨረሻው ስለተከታተላችሁ እኛ አመሰግናለሁ። ሰላማችሁ